ሰላም ይብዛላችሁ የባራቴክ ቤተሰቦች፣ እንዴት አላችሁ? ተስፋ ነኝ። ዛሬ ደግሞ በአዲስ USDT earning site ተገናኝተናል። ለባራቴክ አዲስ ይሆናችሁ ላይክ፣ ሰብስክራይብ እና የደወል ምልክቷን ኦል በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። የዚህንም ሳይት ሊንክ ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። ልክ እሱን ስትጫኑ እንደዚህ ነው የሚከፍትላችሁ። ቀጥታ ትመጡና ኢሜይላችሁን እዚህ ጋር ታስገባላችሁ። ፓስወርድ ክሬት ታደረጉና እዚህ ጋር ታስገባላችሁ። ከላይ ያስገባችሁትን ፓስወርድ በድጋሚ እዚህ ጋር ታስገባላችሁ። እዚች ጋር ደግሞ ከዚህ ሳይት ገንዘባችሁን ወጪ ልታደርጉ ስትሉ የምትጠቀሙትን ፓስወርድ ታስገባላችሁ። እቺን ቁጥር እንዳለች በመተው ቴሌግራም አድራሻችሁን እዚህ ጋር በማስገባት ሳይን አፕ የምትለዋን አንዴ በመጫን ሬጅስተር ታደረጋላችሁ። ልክ ሪጅስተር አድርጋችሁ እንደገባችሁ ዳሽቦርዱ ሲከፍት ይሄንን ይመስላል። ቀጥታ እንመጣና እዚች ጋር ማይን ምትላለች፣ እሷን አንድ ጊዜ እንጫናታለን። ልክ እሷን ስንጫናት ያሉትን ነገሮች በሙሉ ያሳየናል። እዚህ ጋር እንደምታዩት ሁሉም ኢንቨስትመንት ባላንሴም ዋሌት ባላንሴም ሁሉም ዜሮ ነው። ስለዚህ ስንት ኢንቨስት ብናደርግ ስንት እናገኛለን የሚለውን ለማየት ኢንቨስት ምትሏን አንድ ጊዜ እንጫናታለን። ልክ እሷን ስንጫናት ያሉትን ፓኬጆች በሙሉ ያሳየናል። የመጀመሪያው ኦጂሲ 1 ወይ ደግሞ ቪአይፒ 1 ሲሆን እሱንም አንሎክ ለማድረግ 10 ዩኤስዲቲ ዲፖዚት እናደርግና በየቀኑ 2.8 ዩኤስዲቲ ወጪ ማድረግ እንችላለን። ልክ ወደ ኦጂሲ 2 ወይ ደግሞ ወደ ቪአይፒ 2 ስንመጣ ደግሞ 76 ዩኤስዲቲ ዲፖዚት በማድረግና በየቀኑ ደግሞ 20.98 ዩኤስዲቲ ወጪ ማድረግ እንችላለን። ልክ ወደ ቪአይፒ 3 ደግሞ ስንመጣ 336 ዩኤስዲቲ ኢንቨስት በማድረግ በየቀኑ ደግሞ 96 ዩኤስዲቲ ወጪ ማድረግ እንችላለን። ልክ ወደ ኦጂሲ 4 ወይ ደግሞ ቪአይፒ 4 ስንመጣ 836 ዩኤስዲቲ ዲፖዚት በማድረግ በየቀኑ 238 ዩኤስዲቲ ወጪ ማድረግ እንችላለን። ልክ አሁን 5 ጋር ደርሰናል። 5 ደግሞ አንሎክ ለማድረግ ከኛ የሚጠበቀው መጀመሪያ ወደዚህ ሳይት 1636 ዩኤስዲቲ ዲፖዚት እናደርግና በየቀኑ ለ180 ቀን 467 ዩኤስዲቲ ወጪ ማድረግ እንችላለን። እንደዚህ እያለን ስንወርድ የዚህ ሳይት የመጨረሻና ከፍተኛ የሚባለው ኦጂሲ 10 ወይም ደግሞ ቪአይፒ 10 ሲሆን እሱንም አንሎክ ለማድረግ 36636 ዩኤስዲቲ ዲፖዚት እናደርግና ለ180 ቀን በየቀኑ 10776 ዩኤስዲቲ ወጪ እናደርጋለን። እኔ ፋይናንሻል አድቫይዘር አይደለሁኝም። የራሳችሁን ሪሰርች ማድረግ ከእናንተ ይጠበቃል። ግን ሁሌም እኔ እንደማደርገው የምሰራቸው ሳይቶች ፔመንት ፕሩፍ መስራት ስላለብኝ 10 ዩኤስዲቲ ወደዚህ ሳይት ልላክና የሚጠበቅብኝን ታስክ ሰርቼ 2.8 ዩኤስዲቲ ደግሞ ወጪ እያረኩ ጠብቃለሁ። ስለዚህ አሁን ቀጥታ ወዴት ነው የምንመጣው? ማይን ምትላለች፣ እሷን አንድ ጊዜ እንጫናታለን። ቅድም እንዳልኳችሁ ዋሌት ባላንሴ ዜሮ ነው። ስለዚህ ሪቻርጅ ምትላለች፣ እሷን አንድ ጊዜ እንጫናታለን። ልክ ሪቻርጅ የምትለውን ስንጫን እዚች ጋር ምን ያመጣልናል? ዩኤስዲቲ ቲአርሲ 20 የሆነ ዋሌት ጀነሬት ያደርግልናል። ይህንን እዚች ጋር እንመጣና ኮፒ ካለን በኋላ ወደ ባይናንስ፣ ወደ ኩኮይን፣ ወደ ትረስት፣ ወዳለን ወደ ማንኛውም ዋሌት እንሄድና በመረጥ ነው ቪአይፒ ሌቭል ኢንቨስት እናደርግና ተመልሰን እንመጣለን። እኔ የመረጥኩት ቪአይፒ 1 ላይ ስለሆነ 10 ዩኤስዲቲ ኢንቨስት አድርጌ ተመልሰን እንገናኛለን። እስከዛ ላይክ እያደረጋችሁ ጠብቁኝ። ልክ እዚህ ጋር እንደምትመለከቱት ኢንቨስት አድርጌ 10 ዩኤስዲቲ ሳይቱ ላይ ገብቶልኛል ማለት ነው። ስለዚህ ኢንቨስት ያደረኩትን ደግሞ ድጋሚ እዚች ጋር መጥቼ ኢንቨስት ማድረግ ስላለብኝ ፓኬጅ መምረጥ ስላለብኝ አሁን እዚች ጋር መጣና ኢንቨስት ምትላለች፣ እሷን አንድ ጊዜ ጫናታለሁ። እርግጠኛ ነው ወይ ይለኛል፣ ፓኬጁን ይነግረኛል። አዎ ብዬ አሁንም ኢንቨስት የሚለውን ድጋሚ ይጫናለሁ። ምን አለ? ኢንቨስትመንት ይሄው እንደምታዩት 10 ዩኤስዲቲ ነው። እዚህ ጋር ወረድ ብለን ብናየው ለምን ያህል ቀን እንደሚቆይ በየቀኑ ስንት እንደምናገኝ ሁሉ እናውቃለን ማለት ነው። ስለዚህ ተመልሰን ማይን ጋር እንመጣና የሰራ ነው ደግሞ በቀን የተመደበልን ይሄው 2.8 ዩኤስዲቲ ወጪ ማድረግ አለብን። 10ን ኢንቨስት አድርገን 2.8 ሰርተናል ማለት ነው። እሱንም ወጪ ለማድረግ ዊዝድሮ የምትለውን አንድ ጊዜ እንጫናታለን። ልክ እሷን ስንጫናት እንደዚህ ያመጣልናል። ከዛ በፊት ግን ዩኤስዲቲ ቲአርሲ 20 ዋሌታችንን ሰሚት እንድናደርግ ይጠይቀናል። ሰሚት የምትለውን እንጫናለን። ልክ እሷን ስንጫናት ዩኤስዲቲ ቲአርሲ 20 ዋሌትን ከባይናንስ ላይ ይዤ ልምጣ፣ እናንተ ወደ ትረስት፣ ወደ ኩኮይን፣ ወዳላችሁ መላክ ትችላላችሁ። ወደ ባይናንስ እንሂድና አድራሻውን ይዤ ልምጣ። ባይናንስ መተናል። ያለን ባላንስ እንደምታዩት 222.92 ነው። ዲፖዚት ምትለዋን አንድ ጊዜ እንጫናታለን። ልክ እሷን ስንጫናት ካሉት ክሪፕቶዎች ያስመርጠናል። እዚች ጋር እንመጣና ደግሞ ዩኤስዲቲ ምትለዋን አሁንም አንድ ጊዜ እንጫናታለን። ልክ ዩኤስዲቲን ስንጫን ደግሞ ኔትወርክ ያስመርጠናል። ኔትወርካችንን ምን ብለናል? ቅድም ትሮን ቲአርሲ 20 ነው። እሷን አንድ ጊዜ እንጫናታለን። ልክ እሷን ስንጫናት ዋሌት ጀነሬት ያደርግልናል። እዚች ጋር እንመጣና ምን እንላለን? ኮፒ ይለናል። ምን ይላል? ዋሌት አድሬስ ኮፒ። አሁን ወደ ፕላትፎርሙ ተመልሰን መጥተናል። ፕሊስ ኢንተር ደ ኔትወርክ አድሬስ ምትለዋ ጋር ፔስት እናደርጋለን። ከዛ ምን እንለዋለን? ሰሚት እንለዋለን። ልክ ሰሚት ስንለው ሰክሰስ ይለናል። አሁን ምን አድርገናል? ዋሌት አድራሻችንን
ባይንድ አርገናል። ስለዚህ ወደዚህ ዋሌት ወጪ ማድረግ እንችላለን። እዚች ጋር መጣና አማውንቱን 2.8 እንጽፋለን። ፓስወርዳችንን እናስገባና ዊዝድሮ ሜተዳችንን መርጠን ቀጥታ ምንድነው እንለው ሰሚት እንለዋለን። 2.8 እዚህ ጽፈናል። ፔመንት ፓስወርዳችንን አስገብተናል። ዋሌታችንን እዚህ አያይዘናል። ስለዚህ ሰሚት መትለዋን አንድ ጊዜ እንጫናታለን። ልክ ሰሚት እንለው አፕሊኬሽን ፎር ዊዝድሮ ሰክሰስፉል ነው። አሁን ባክ እንልና ሌላው ከዚህ ሳይት ደግሞ አርን ልናረግ ወይ ደግሞ ገቢ ልናገኝ ምን ይችላልበት ሌላው አማራጭ ምንድነው ካልን እዚች ጋር ወርደን ቲም መትላለች። እሷን አንድ ጊዜ እንጫናታለን። ልክ ቲም መትለዋን አንድ የሰንጫናት እንደዚህ ያመጣልናል። የራሳችን የሆነ ዩኒክ ሊንክ አለ። ይሄንን ሊንክ በተለያዩ ሶሻል ሚዲያ ሼር በማድረግና በእኛ ሊንክ ሰዎች ገብተው ኢንቨስት ሲያደርጉ የምናገኘው ኮሚሽን አለ ማለት ነው። የመጀመሪያው ቲም ኤ የሚባለው ዳይሬክት በእኛ ሊንክ ገብተው ኢንቨስት ሲያደርጉ የምናገኘው 11% ኮሚሽን ይኖረናል ማለት ነው። ቲም ቢ የሚባለው ደግሞ በቲም ኤ ስር ገብተው ኢንቨስት ሲያደርጉ የምናገኘው 2% ኮሚሽን ይኖረናል። ቲም ሲ የሚባለው ደግሞ በቲም ቢ ስር ገብተው ኢንቨስት ሲያደርጉ የምናገኘው 1%። በጠቅላላው እስከ 14% ሊንካችንን ሼር በማድረግና ሰዎችን ጋብዘን በእኛ ሊንክ ገብተው ኢንቨስት ሲያደርጉ የምናገኝበት አማራጭ ሁሉ አለ። ስለዚህ ሊንኬንም ዲስክሪፕሽን ቦክስ ላይ ቁጭ አድርጌያለሁ። በሱም እንድትገቡና ከዚህ ሳይት እንድትጠቀሙ በአክብሮት ጋብዛለሁ። አሁን እውነት ይሄ ሳይት ይከፍላል አይከፍልም የሚለው ለማረጋገጥ ቀጥታ ወደ ባይናንስ እንሄዳለን። ቅድም እንደነገርኳችሁ ባላንሴ 222 ነበረ። እዚች ጋር እንደምትታዩት 2.8 USDT ዲፖዚት ኮምፕሊትድ ብሏል። ስለዚህ እሷን አንዴ በመጫን ዲቴሉን ማየት እንችላለን። ስለዚህ ይሄ ሳይት ዛሬ ላይ እንደሚከፍል ከነ ፔመንት ፕሩፉ 10 USDT ዲፖዚት አድርጌ እንዲሁም ደግሞ 2.8 USDT አሳይቻችኋለሁ። ስለዚህ ይሄ ሳይት ዛሬ ላይ ይከፍላል። ስለ ነገ ግን ፈርዘር እናንተ ጥናት ማድረግ ትችላላችሁ። ለባራቴክ አዲስ ሆናችሁ ላይክ፣ ሰብስክራይብ እና የደወል ምልክቷን ኦል በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ በእያላችሁበት ቸሩ መድኃኔዓለም ሰላማችሁን ያብዛላችሁ እያልኩ ምን ለየው ተስፋ ነበርኩኝ። ደህና ቆዩልኝ። ቻው።